ጤና ይስጥልኝ። ስሜ ሰላማዊ ገብረ አምላክ ነው። ይሄ ከእንግሊዝኛ ወደ አማርኛ የምተረጉማቸው አጫጭር ቪዲዮዎች ናቸው። እዚህ ጋር ያለው የሶስተኛው ቪዲዮ ላይ ነን። ወደ preparing and taking exam የሚለው ፈተና መውሰድ መንገዶች ያሉትን እና እስካሁን ድረስ ካቆምንበት እየቀጠልን ነው እና ዛሬም ካቆምንበት ነው የምንቀጥለው ስለ ኦፕን ዌብ እና እንደዛ አይነት ፈተናዎች ምን እንደናቸው ወደዛ ላይ ነቁም ነው። ከዛ ጋር እንቀጥላለን እና ስለ ፈተና የትም ቦታ ስለሚሰጥ የተለያየ መንገድ የሚሰጥ ስለሆነ ከዚህ ጋር የተያዙ የተለያየ መጽሐፎች አሉ። እያንዳንዱን እያየን ነው። እዚህ ጋር ኮፒንግ የሶስተኛ መጽሐፍ ኮፒንግ with ኤግዛም የሚለውን ከፈተና ሲመጣ እንዴት አድርገን እንላለን a positive strategy to dealing with exam anxiety, pressure or stress እና ምን እዚህ ጋር የሚነግረን ይሄ ከኤግዛም ጋራ የተሳሰረ ጭንቀት አለና ጭንቀቶች የሚመጡት አንዳንድ ጊዜ አልተዘጋጀውም የሚበቃ ነገር አልያዝኩም ሲባል ነው። እውቀት አይቻለሁ ሁሉም ገብቶኛልም ቢባል የዛን ጊዜ ስትረሱ ይቀንሳል፣ ስትሬሱ ይጠፋል አይደለም። ስትረሱን ማቀነስና መቀዝቀዝ መንገዶች አሉና በጣም ቆንጆ መጽሐፎች ናቸው። ገባ ብሎ ማየት ይቻላል። በሪኩዌስት ላይ ወደ ሁለተኛ ጊዜ ነው 6 ወር በ6 ወር ከፍለን ሁለተኛ ጊዜ ሄደናል እና እዚህ ላይ በሪኩዌስት እዚህ ጋር ይሄንን የሁለት ሳምንት ብሬክ ጋር እንሄዳለን። ከዚህ ቪዲዮ በኋላ ከዛ ተመልሰን እንቀጥላለን። በሪኩዌስት ላይ እስካሁን ድረስ እያየኑ ያለው preparing and taking exam, how to prepare and take exam የሚለውን እሱን ስንጨርስ ways to learn easier and faster የሚለውን ሰባተኛው ጋር እንደርሳለን። የቀረን ከሰባተኛው ሲያልቅ እነዚህ 3 ቶፒክ ብቻ ነው የቀሩን። ከሶስተኛው ጋር 4 ቶፒክ ይሆናሉ። ስለዚህ ግማሽ ደርሰናል ማለት ነው እና እረፍት ሰዓት ይሆናል። preparing and taking an exam የሚለውን እየገባን ነው ወደ ሶስተኛው ጋራ ሳምንትና ለአንድ ስራ ቦታ ተብሎ የተለያየ ትላንት ባለፈው 2 ቪዲዮ ላይ አንዳንድ አይተን 2 ብቻ ነው ያየነው፣ ግን ሰፋ ያለ ቦታ አለ የሚሰጧቸው ለፈተና ብለው ለተለያየ ነገር የሚመዝኑ አሉና እንደዚህ አይነት ፊልድ አለ። ገባ ብለን ስናያቸው የመጀመሪያው ፐርሰናሊቲ ቴስት ነው እና ይሄም ፐርሰናሊቲ ቴስት ከስራ ጋር የተያያዘ ነው። ጆብ ኖሌጅ ቴስት እና ይሄን ስራ ታውቃላችሁ ወይ ብሎ በዛ መንገድ የሚፈትሹ ፈተናዎች አሉ። ኢንቴግሪቲ ቴስት አለ። ስለ እንዴት ሰዎችን ምን አይነት ኢንቴግሪቲ አላቸው ብሎ ያንን ይፈትናሉ ስራ ከመግባታቸው በፊት እና ይሄ ሰው እንደዚህ ያደረገና ይሄን ሰረቀና የሰረቀው ግን ዋጋው ይላቸዋል። በሳንቲም የሚቆጠር ነው። ምን ይመስላችኋል ነው? ይሄ ሰውዬ ፖሊስ ይጠራበት አይጠራበት እና ጃጅሜንታቸውን ይፈትሻል በዛ መንገድ እና በኢንቴግሪቲያቸውን የራሳቸውን ኢንቴግሪቲ ለ50 ሳንቲም ተብሎ ሰው እስር ቤት ይሄዳል ነው እና የዛን ጊዜ ፖሊስ ትጠራላችሁ ወይ ነው ይመዝናሉ። አንዳንዶቹ ነው ፖሊስ አልጠራው ለ50 ሳንቲም ይላሉ። አንዳንዶቹ የስ ፖሊስ እንጠራለን። ትክክል መልስ የለም። አቀራረባቸውን ነው የሚያዩት እና የራሳቸውን ኢንቴግሪቲ ቫልዩያቸውን ይመዝናሉ። በዛ ኮግኒቲቭ አቢሊቲ ቴስት በዛ ጋር አለ። ኢሞሽናል ኢንተለጀንስ ቴስት እና የኢሞሽናል ምን አይነት ኢሞሽን እንዳላቸው ስኪል ቴስት እና ጃብ ኖሌጅ ቴስት ቀረብረብ ያሉ ናቸው። ፊዚካል አቢሊቲ ቴስት ግን ልዩ ናቸው። እነዚህም በጉልበት ስራ ከስንት ፓውንድ ማንሳት ይቻላል በስንት ማለት እንደዛ አይነት ዲተርማይን ዋት ቴስት ቱ ዩዝ እና ይሄ ምን አይነት ፈተና እንስጣቸው የሚለውን እሱን ይመዝናል እና እነዚህ ፈተናዎች በዛ መንገድ የቀረቡ ናቸው። እነዚህ ብቻ ማለት አይደለም። ለኮግኒቲቭ አቢሊቲ ቴስት ላይ ለዛም የሚመዝኑት ሰው
የሰው ሐሳብን ጋር እንደዛ ሲባል በኮግኒቲቭ ብቻ ሰፋ ያለ ፊልድ ነው በእንትን ሲባል በኢንቴግሪቲ ሲባል ሰፋ አይነት መንገዶች የሚፈትኑት አለ ለተለያየ ቦታ ላይና ይሄ ብቻ ማለት አይደለም ኦኬ አሁን ተመልሰን ወደ እንትን ጋር እንቀጥላለን ወደ question ጋራና እስካሁን ድረስ ያየናቸው እነዚህ ናቸው እና እየቀጠልን ነው ከዚህ ጋር አቆምነው ጋር እንቀጥላለን አሁን ኦፕን ቡክ ኤግዛም ቴስት እና ኦፕን ዌብ ኤግዛም ቴስት ላይ ሁለቱን ዛሬ በዚህ እንጨርሳለን ግን የቀረውን አንነካም ቤት ወስዶ ሆም ቴክ ሆም ቴስት አለ ቤት ወስዳችሁ ይሄን በሙሉ ሶሉሽን አርጋችሁ ይዛችሁ ነውና እሱም ይጠይቋችሁ ማንንም ሰው እንዳይረዳችሁ መጽሐፍ ብቻ ተጠቀሙ እንደዚህ አርጉ እንደዚህ አታርጉ አንዳንዶቹ ከናታችሁ ከአባታችሁ በላይ ሌላ ሰው እንዳይረዳችሁ ይላሉ ወይንም ራሳችሁ ብቻ አርጉት ይላሉ እሱንም በዛም መንገድ ነው ግን ያ ማመን ይጠይቃል ቤት ወስደው ራሳችሁ ሌላ ሰው ሆምወርካቸውን ሰርቶላችሁ ሊመልሱ ይችላሉ እንደዛ አይነትና ሁለተኛ ሶስተኛ ደግሞ true or false ነውና በቀላል ይሄ እውነት ይመስላል ይሄ ውሸት ይመስላል ምንድነው ይሄንን ስማና ንገር true or false በቃ በቀላል ያለ ማቺንግ ነው ይሄንንና እዚህ አካባቢ ያሉትን ይሄንን ከዚህ ጋር የሚያያዘውን አውጣ ይላልና እዚህ ጋር 2 ሲደመር 2 ይላል እዚህ ጋር ብዙ ቁጥሮች አሉ 2 ሲደመር 2 ስንት ነው እዛ ውስጥ አንዱን አምጥቶ 4 ይላል ወይንም 3 ሲደመር 1 ያለውን ያመጣና እነዚህ ሁለቱ አንድ አይነት ናቸው ይላል እንደዛ አይነት ነገር ማቺንግ ኮምፒቴሽናል አለ እንደላንትና እንዳየኑ ከሂሳብ ጋር የተሳሰረ እና እነዛን አነካቸውም የመጀመሪያ ሁለቱን አይተን እናቆማለን ይሄ ሶስተኛው ቪዲዮ ስለሆነ ኦፕን ቡክ ኤግዛም or test የሚባለው ጋር እየቀጠልን ነው open book exam or test requires just as much preparation as closed book exams እና open book ቢሏቸውም የቱ ነገር የቱ ጋር አለ ብለው ማወቅ አለባቸው ሰዓቱ ሊሚትድ ነው አሁንም በሰዓት ነው የሚሰጣቸው ኦፕን ቡክ ስላሉ ሳላጠና መጥቼ መጽሐፉን እየከፈቱ እየፈለኩ ካገኛለሁ ማለት የቱ ምን ጋር እንዳለ ማወቅ አለባቸው ያንዳንዱ ቻፕተሩ ምን ጋር አለ ስንተኛው ፔጅ ላይ ነው ይሄንን የምፈልገውን ፈተና ላይ ያለውን ጥያቄና ስለዛ የሚያወራው ምን ይባላል እና መጽሐፉን ሃይላይት ያደርጉታል ይጽፉበታል ላይ እና በሃይላይት ያደርጉትና ያንዳንዱ ይጽፉበትና የቱ ጋር እንዳለ ነው ከጻፋ ቁጭ ብዬ ስጽፍበት ማርከር ሳረገው ያስታውሰኛል ተመላልሽ የጻፍኩበትን ቦታ ተመላልሽ ሳነበው ያንንና ከፔጁ ጋራ ከምን አይነት ቻፕተር ውስጥ እንዳለ ነው በመጽሐፍ እንትን ፈተና የሚከፋፍሉበት መንገዶች አሉ እኔ በአንድ መንገድ ልበል አንዱ መንገድ በሚሰጡት በቻፕተር ቴስት የሚሰጡት አንድ ሴሚስተር ይሉታል 4 ቦታ ተቆራርጧል ትምህርት ቤቱ የመጀመሪያ 3 ቻፕተሩ ላይ ሲጨርሱ ትልቅ ፈተና ይኖራል ያንዳንዱን ቻፕተር ይሰጡበት ከዛ ያ 3ቱንም ቻፕተር የሚፈትሽ ነው ከዛ ደግሞ 4 5 6 ቻፕተር ከጨረሱ በኋላ ሌላ ትልቅ ፈተና ይሆናል 3ቱንም ቻፕተር ሚዝ ያደርጉ እንደዛ አርገው ፈተና ይሰጣል መጨረሻ ላይ ሁሉን መጽሐፍ ተዛሬ ድረስ ከአንድ ቻፕተር ጀምረን 10 ቻፕተር ላይ ከደረስን እሱን በሙሉ አቅፎ ፈተና ብለው ፋይናል ኤግዛም ይሉታል እሱን ያቅፋል እና እንደዛ ፈተና ያቀርባሉ የተለያየ ትምህርት ቤት በተለያየ ህግ ነው የሚያደርጉትና ያንን ማወቅ አንድ ቻፕተር በእያንዳንዱ ሳብጀክት ላይና መጨረሻ ላይ ይሄን ብቻ ነው የሚሰጠኝ ስሉ ያንን ማወቅ ይረዳል in open book exam test you will allowed to access notebooks and other specific resources during exam test እና አንዳንድ ጊዜ የጻፋችሁትን ወስዳችሁ ይሄን ጽፈው የራሳችሁ ኖትቡክ አላችሁ እሱን መጠቀም ትችላላችሁ ይላሉ ሌላ ሪሶርስ ካለ በሪሶርስ እንደ ኮምፒተር ላይ በኖትቡክ የመጽሐፍ ኮምፒተር ከሆነ በኮምፒተር ላይ እሱን መጠቀም እንደዛ አይነት Okay, open book exam test እየቀጠለን ነው. It's important to know what type of information and how much will be allowed in the exam. እና አሁን እንዳልኩት ምን አይነት ኢንፎርሜሽን ነው ፈተና ላይ የሚመጣው ይሄኛው ቻፕተር ብቻ ነው ፈተና ላይ የሚመጣው ወይስ 3ቱንም ቻፕተር ነው ወይስ መጽሐፉ እስከ ዛሬ ያጠናነው በሙሉ ነው የሚያቅፈው ምንድነው የምንፈተነው
እና ፈተናው ያለው የዛ ጋራና ወይንም አንዳንድ ጊዜ 5 ፔጅ ብቻ ነው የሚመጣው ከዚህ 5 ፔጅ ብቻ ነውና ለሱ ትንሽ ክሬዲት ሰጣቸዋለሁ የሚጠራቀምና እሱ መጨረሻ ላይ ሰፋ ያለ ግሬድ ይሆናል እንደዛ አይነት ኦኬ you may be limited to your own notes or just to a textbook እና መጽሐፍን ብቻ ይፈቀድላችኋል ኖትቡክ አይፈቀድም የኖትቡካችሁ ብቻ ይፈቀዳል መጽሐፍ አይፈቀድምና ህግ አለ የእያንዳንዱን ህግ ልዩነትን ቢሆን በዛ ህግ መከተል ነው okay open book exam or test የቀጠለና you will need to be able to retrieve information quickly and effectively in this sort of exam so preparation clear note taking and organizations are very important አሁን እንዳልኩት ቻፕተሩ ላይ ያንዳንዱ ቻፕተር ሲጀመር ይነገረናል ቻፕተር ውስጥ ምናወራው ስለዚህ ነውና እነዛ 5 ኖት እነዛ 5 ሳብጀክቱን ወስዶ ያንዳንዱ ላይ ስሩ መጻፍና በ5 ካታጎሪ ነው አሁን እዛ የትኛው ካታጎሪ ውስጥ ነው ይሄ ፈተና የዚህ ጥያቄ የት ካታጎሪ ውስጥ ነው ያንን ካወቅን በቀላሉ እዛ ጋር መሄድ ይቻላል ከነ 5 ያንዳንዱ ቻፕተር ውስጥ ሰፋ ያለ ያረብ ከ5 እስከ 10 ነውና በእነዛ 10 ውስጥ ከነዚህ 10 ውስጥ አንዱ ጋር ነው የሚቀመጠው የቱ ጋር ነው የተቀመጠው ከዚህ ጋር ነው እንደዛ ያሉ ማገናኘት መቻል Okay, open book exam or test የቀጠለና an exam test where according to the course your course coordinator or lecturer should provide details of format and what can be and cannot be used እና ምን መጠቀም ትችላለህ ምን መጠቀም አትችልም በምን አይነት ፎርማት ነው በምን አይነት መንገድ ነው የምታስቀየን ፈተና መልሱን ማስቀመጥ ያለብህ በዚህኛው ይሄንን አይነት ፎርማት አቅርበናል የምንፈልገው ይሄን አይነት ስፔስ ውስጥ መመለስ ነው መልሱ በሙሉ እዚህ ጋር መቀመጥ አለበት መልሱ በሙሉ እዚህ ጋር መቀመጥ አለበት ይሄኛው ወደዚህ መደረግ አለበት ጥያቄውን በሙሉ ሲጨርስ እንደዚህ አድርገህ ማድረግ አለብህ እንደዚህ የሚባል ፎርማት ያስቀመጡት ነገሮች አሉ እሱን መከተል ነው ኦኬ ኦፕን ቡክ ኤግዛም or test የቀጠና open book exam or test generally don't test memory because you are able to access information እና ስለ ማስታወስ አይደለም ስለ ኦርጋናይዜሽን ነው እና በትክክል ሁሉን ነገር አላስታውስም ካልኩኝ 10 ቻፕተሩን የትኛው መጀመሪያ መጣ እነዛ ከቻፕተር ውስጥ 10 ነገሮች አሉ የትኛው መጀመሪያ መጣ የትኛው መጨረሻ መጣ ምናምን የትኛው ተከተለ የትኛውን ባልልም የትኛው ውስጥ ምን አለ የሚባል ኢንፎርሜሽን እሱን ካረኩት በኖቴን በሄድ ቁጥር ሁሉን አይና እዚህ ውስጥ ነው ይሄን ሁሉ አይቼ ይሄ ነው ማለት ይችላል ስካን ማድረግ ይችላል ያንዳንዱና በዛም መዘጋጀት አይነት ነገር instead they tend to test your understanding and ability to apply what you have learned እና የተማሩትን ትምህርቶች እንዴት አድርገው በማስታወስ ባሁን በኦርጋናይዜሽን ያስቀመጥኩትን ራሴ ተጠቅሜ በቀላሉ እሱ ነው ይሄ ኦርጋናይዝ ማድረጉንም ፈተና ነው ይሄን ፈተና ማለፍ የምቻለው በኦፕን ቡክ ሲሏቸው በዚህ ነውና ኦፕን ቡክ አንዳንድ ጊዜ 3 ቻፕተር ሊያቅፍ ይችላል የመጨረሻ ኤግዛም ሊሆን ይችላልና ፈቅዳላችኋል መጽሐፍች ከፍታችሁ እሱን ፈተና እንድትወስዱ ይላችኋል 3 ቻፕተር ኦርጋናይዝ ማድረግ ከባድ በትንሽ መጀመሪያ ዳይጀስት ማድረግ ነው ማለት እንደ ምግብ ሲበላ ትንሽ ሁሉንም አንዴ መብላት እንትን ይላል ሆዳማል ሆድ ቁርጣት ውስጥ ይገባል ስለዚህ ትንሽ ከሰዓት በኋላ ሁሉንም በደንብ ኒውትሪሽን ይሆናል በሁሉንም እንዴት እንደሚገናኙ ምን እንደሚሉ ከሰዓት ይመጣል ሰፋ ያለ ሰዓት መስጠት ነው for this reason open book exam test can be difficult as a traditional closed book exam test and requires as much preparation ለዚህ ነው ኦፕን ቡክ ሲሉ አንዳንድ ጊዜ ሰፋ ያለ ቻፕተር ላይ ነው ኦፕን ቡክ እሺ የሚሉትና ምክንያቱም ያ አሁን እንዳልኩት ኦርጋናይዜሽን ያስፈልጋልና ክሎዝድ ቡክ ሲሆን አጠር ያለ ቻፕተር ላይ ስለሆነ እሱ ቀለል ያለ ነው ለያንዳንዱ በአቀማመጥ ነውና ከሰዓት ከልምድ
ከልምድ ጋር የሚመጣ ነው ልምድ ሲሆን ቀለል ይላል ሁሉ ነገርና እንደ እንትን ሩቲን ይሆናል በሩቲን የሚዘጋጅ ነገር ይሆናል ከአዲስ ሲሆን የዛን ጊዜ ነውና ልምድ ማቅረብ ነው ልማድ ማድረግ ነው ይሄንን እንደዛ አርጎ ማስቀመጥ Okay, open book exam or test. Be careful, however, not to bring too much material to an exam or test as you can waste valuable time looking for information. And as information ቁጭ ብሎ ሲፈልግ እዛ ውስጥ ምክንያቱም ሳል ኦርጋናይዝ ሳላረግ ነው ቻፕተሩን ምኑ ጋር ሳልል ምን ሳልል በቀላሉ ሄጄ ክፍት አድርጌ ፈልጌ አግኝቼ ጽፋለሁ የሚባለውን ያ ሰዓት ይፈጃል እና የትኛው ኢንፎርሜሽን የቱ ጋር ነው ያለው የሚባለውን እሱን በትክክል መያዝ ነውና እዛ ላይ እንትን ይላል በብዛቶቹ ሰዓታቸውን ፈጅተው ፈተና የተሰጣቸው ሰዓትን በደንብ ሳይመልሱበት ያልቃል it's very important to make sure what you bring is well organized so information is easily located and relevant እና ኦፕን ቡክ ቢባል ኢንፎርሜሽን ያመጡት ከተዘጋጀው ካወቅኩት ምን ላለው መጀመሪያ ላይ ፈተናውን ወስዳለሁ ለራሴ በእውቀት ፈተናውን ወስድና ከዛ ሄጄ ጊዜ ካልን ተመልሼ ሄጄ ከመጽሐፉ ጋራ በትክክል ነው የመለስኩት ብዬ ተመልሼ ሁለተኛ ጊዜ ሲሄድበት የዛን ጊዜ በመጽሐፉ ሄድበታለሁ እንጂ ሰዓቴንም ኦፕን ቡክ ስላሉት በግድ በኦፕን ቡክ ብቻ መልሰዋለሁ ብዬ አልቀመጥምና እዛ ስፈልጋለሁ ስለ ኦፕን ቡክ ስለሆነ መጀመሪያ መልሱን ማቅረብና ከዛ በትክክል ያስኩት ወይ ብሎ መፈተሽም ይቻላልና በኦርጋናይዝ መሆን አለበት ኢንፎርሜሽኑን ማወቅ አለባቸው ኦኬ Open book exam or test እየቀጠልን ነው preparation okay revise the material as far as normal examination you will need to understand and be familiar with the material before starting the exam እና ልክ በግድ ኦፕን ቡክ ሊሰጡኝ ነውና መዘጋጀት ብዙ አያስፈልግም አይደለም ኦፕን ቡክ ከባድ ነው ከኖርማል የሚወስዱት ያለ ኦፕን ቡክ ያልሆነውን ፈተና ኩል ከባድ ነው እና በኦፕን ቡክ ስላሉ በአቀራረቡ ለእንትን ባለፈው እንዳጠና ነው ላይሆን እንትን አይሆንም ማለት አይ ማቺንግ ይሆናል ሾርት አንሰር ይሆናል እና ረጅም አንሰር ይሆናል አቀራረቡ የነንም ፈተኑ መጽሐፉ መክፈቱ ብቻ ነው ኦፕን ቡክ ያሰኘው እንጂ አቀራረቡ አይደለም ስለዚህ ማቴሪያሉን ተዘጋጅቶ መሄድ ትልቅ ነው ኦፕን ቡክ ሰጡኝ ብሎ ሳይዘጋጁ አለመሄድ ነው You need to understand material familiar with the material before starting the exam. The exam is not the place to try to read and understand material. እና የዛን ጊዜ መጀመሪያ አንብቤ ይግባኝ ስለምን እንደሚያወራ ከዛ ገብቼ ደግሞ እሱ ከገባኝ በኋላ ይሄን አረጋለሁ መጀመሪያ ጥያቄውን ስለጥያቄውን በደንብ እንዲገባኝ በደንብ 3-4 ጊዜ አንብቤ ሲባል የዛን ጊዜ ሰዓት መፍጅ ቤት ውስጥ ነው እንደሱ ነው መጀመሪያ 3-4 ጊዜ አንብቤ ብሎ መምጣት ነው እንጂ አሁን አይደለም እዚህ ጋር በኋላ አይደለም ፈተና ላይ መዘጋጀት ሰዓት አይደለም ኦኬ open book exam or test እየቀጠለ ነው preparing understanding the material will also help when locating information እና አሁን እንዳልኩት ማቴሪያሉን ይሄ ጥያቄ ስለዚህ ነው የሚያወራው ማለቱ ያንን መግባቱ እሱ በቀላሉ የቱ ጋር እንዳለ በቻፕተር ውስጥ ይነግረናል ቻፕተሩ ይሄኛው አንድ የመጀመሪያ 3 ፔጆቹ ስለዚህ ነው የሚያወሩት የሚቀጥለው 3 ስለዚህ ነው ያሉ እያንዳንዱን ጽፎልናል ልክ መጨረሻ ፔጅ መጀመሪያ ፔጁ ላይ ሲጀምርና እሱ መዘጋጀቱ እሱ ላይ ይረዳል ensure that you note are brief and well organized to ensure you are able to quickly locate information እና ያንን የመጀመሪያ ቻፕተር ውስጥ የቱ ጋር ነበር የሚባለውን እሱን በኦርጋናይዝ ማድረግ ይቻላል እና እንደሱም ቢሆን ከተሳሳትኩኝ ይሄ
አንድ የመጀመሪያው ላይ ይሄንን ኢንፎርሜሽን ይዟል፣ ሁለተኛ ላይ ይሄንን ኢንፎርሜሽን ይዟል፣ ሶስተኛ ላይ ብዬ ያንን ማየት ይችላል በጻፍኩትና በኦርጋናይዝ ባረኩት ራሴ ባዘጋጀሁት መንገድ። ኦኬ ሃይላይት ኢምፖርታንት ሴክሽን for quick reference እና በቀላሉ እዚህ ጋር ያለውን መልሱንም አብሬ ይሄ ነገር ኢምፖርታንት ነው ስለዚህ ነው የሚያወራው የሚለውን ሃይላይት አድርገዋለሁ ራሴና በስክሪፕቱ ማርከር ጽፈበት በማርከር ወይም በስክሪፕቱ አድርጌ እሱን አዘጋጀዋለሁ። በመሄድኩ ጊዜ አያዋለሁ ቻፕተሩን እና ያንን ነው ያንዳንዱ መጽሐፍ ላይ ኦፕን ቡክ ላይ ብዙ መጽሐፉ ላይ ብዙ ይጻፋል፣ ሰዎች ኖት ይጽፉበታል፣ ምን ይሉበታል። በኦፕን ቡክ ላይ የተዘጋጁ መጽሐፎች በደንብ የተቀንትን በደንብ የተጻፈባቸው መጽሐፎች ናቸው። preparing taking an exam የሚለው እየቀጠልን ነውና በሰፋ ያለ ነው ለኦፕን ቡክ ሐሳብ ጋራና መጽሐፍ በመጽሐፍ አይነቶች ጂኦግራፊ፣ ሂስትሪ ምን ሲባል የተለያየ ሳብጀክቶቹ አንዳንዶቹ ለኦፕን ቡክ ቀለል ያሉ ናቸው፣ አንዳንዶቹ ለኦፕን ቡክ ጣጠኛ ናቸው። ኦኬ በመጽሐፍ አቀማመጥ አይነት ነው መጽሐፉ ራሱ አቀራረቡ ነው። ኦኬ ኦፕን ቡክ ኤግዛም ኦር ቴስት የቀጠለን ነው። ፕሪፓሬሽን ላይ ሃይላይት ኢምፖርታንት ቴክስት ዊዝ ዲፍረንት ከለር ኦር ማርከር እና መጽሐፉን ኦፕን ቡክ ለኦፕን ቡክ የተዘጋጀ ፈተና ከሆነ ማርከር ያስፈልገው እያንዳንዱን ሃይላይት ማድረግ አለበት በተለያየ ቀለም። ምክንያቱም ሁሉንም ቦታ ላይ በአንድ አይነት ቀለም ሲሆን መለያየት አይቻልም። ቀይ ለእንደዚህ አይነት ነገር፣ አረንጓዴ ለእንደዚህ አይነት ነገር፣ ቢጫ ለእንደዚህ አይነት ነገር እና ብሎ በከለር ኮኦርዲኔሽን ኖት ጽፋለሁ። ቀዩን ለዚህ ነው የተጠቀምኩት፣ አረንጓዴ ለዚህ ብዬ የዛን ጊዜ ጥያቄውን አይና በቀይ ሃይላይት ጋር ሄጄ ቻፕተሩን እያንዳንዱ ፔጅ ገባ ብዬ እዛ ቀዩ ላይ ያገኘዋለሁ አይነት ነገር ነው። ስለዚህ የሚያወራውን በቀይ ማርከር አደረኩት። ስለዚህ የሚያወራውን ስለ አረንጓዴ እንደዛ አይነት ነገር use mind map all that matters for summarizing of each information to help you retrieve information quickly እና ኦፕን መጽሐፉንም ፕሪፔርድ አድርጌ ተዘጋጅቻለሁ ብዬ በሄድም አሁን እንዳልኩት መልሱን ራሴን ብጽፈው ሁለተኛ ጊዜ ተመልሼ ጊዜ ካለኝ ያንን የተሰጠኝን ሰዓት ግማሽ ሰዓት ነው የሰጡኝ። የተጠቀምኩት 15 ደቂቃ ነው። 15 ደቂቃ አለኝ፣ ብዙ ነው 15 ደቂቃ። ገብቼ እያንዳንዱን መልሱን በትክክል አረኩት ወይ ብዬ እያንዳንዱን በዛ መንገድ ሄዳለሁ። ስለዚህ መዘጋጀቱ ሃይላይት አድርጎ ለኦፕን ቡክ መዘጋጀትም እሱም ላይ ይረዳል። ዝም ብዬ አጥንቼ ሄዳለሁ አይደለም፣ ለኦፕን ቡክም መዘጋጀት አለበት እና ያ ለሪቪዥን ምክንያቱም አንዳንድ ቦታ ላይ ስህተት ካለ እሱ ማስተካከያ እድል ይሰጣል። ኦኬ ኦፕን ቡክ ኤግዛም ኤንድ ቴስት እየቀጠልን ነው። ፕራክቲስ ኢንተርፕሪቲንግ ኩዌስችን ዩዚንግ previous exam paper እና ከዚህ በፊት የቀረበውን ኤግዛሞች አሁንም እንዳልኩት በብዛቶች ትምህርት ቤቶች ያቀርባሉ ባለፈው አመት የተሰጡትን ፈተናዎች እና ባለፈው 5 አመት የተሰጡትን ፈተናዎች እና እንደዛ ነው። አንዳንዱ ፈተና ተመላልሰው የሚጠቀሙት ከሆነ በግድ ባለፈው አመት የተፈተኑትን ሰዎች ወረቀታችሁን የፈተና ወረቀታችሁን ስጡን እናጥናበት ይላሉ። እነሱ አምጥተው ዶኔት የሚያደርጉበት ቦታ ካለ እዛ ዶኔት አድርገው በዛ መንገድ ያንን ሰብስቦ ያንን ማጥናት ይቻላል። ያንን ተጠቅሞና ያም ይረዳ። ፕራክቲስ writing full answers under the condition you will face in the exam. Try and match the physical condition, equipment and time as closely as possible እና ይሄ የሚሉት ሞክ ትራያል የሚባሉ አሉ እና እንደዛ ነው እና ሄደው ልክ በዚህ መንገድ ነው ይሄ የሚሆነው ነው እና እንደዛ አይነት ነገር ለኢንቨስቲጌሽን ይጠቀሙታል እና ሰዎች እንደዚህ እዚህ ጋር ሰው ሞቷል፣ እዚህ ጋር ሁሉ ኤቪደንስ አለ፣ እሱን ሰብስብ ምን የሚባሉት እሱ በፕራክቲስ ያደርጉታል እና ብዙ አይነት ፕራክቲሶች እና ሄደው የሚማሩ ሰዎች ፕራክቲስ እንዳደርጉ እነዚህም ይሄዱና
የመቀመጫ ቦታቸው ልክ እንደ ትምህርት ቤት ነው። ቁጭ ይላሉ፣ ክላስ ውስጥ ቁጭ ይላሉ። እዛ ላይ ቁጭ ነው ፈተና ያንን የተሰጣቸውን የውሸት ፈተና ፕራክቲስ ፈተና ይወስዳል። የፕራክቲስ ፈተና ይወስዱታል። እሱ ቁጭ ላይ ይወስዱታል። በተሰጣቸው ሰዓት የሚሰጣቸው ግማሽ ሰዓት ከሆነ በዛ ሰዓት ውስጥ እንዲጨርሱ መጽሐፉን ከፍተው ፈልገው ያንን መልስ ምን ብለው ያን እንዲለማመዱ ያደርጋል። ያ እሱን አይነት ስትራቴጂ ፎር አንሰሪንግ ኩዌስችን እና ይሄ እርዳታ ነው፣ መንገድ ይከፍታል ያንን ፈተና ላይ ቀርቦ መዘጋጀቱ። Okay, open book exam or test. You will only have a small working space, so take the minimum material. Being crowded and messy will make information retrieve difficult. እና ከመጽሐፍ የተባለውን 10 ኖትቡክ አያስፈልግም። 10 ኖትቡክ አዘጋጅቻለሁ እና 10ሩም እዚህ ጋር ደርድሬ እሱን ሄጄ እያንዳንዱን ከፍቻ ያለው አይደለም የተባለው። ያቺ የሚሰጠው ፈተና በዚህ ቻፕተር ውስጥ ብቻ ነው ማለት 1 2 3 ቻፕተር ውስጥ ነው እንጂ በተሰጠው በዛች ነው። ለዛች አንድ ኖትቡክ ይበቃል። አንድ ኖትቡክን ትልቅም ባይሆን ትንሽ እና እዛ እና በዛ መንገድ መዘጋጀት ነው እንጂ ትርምስምስ ያለ ዛሬ ያዘጋጅሁት ኖትቡክ በሙሉ ከፍቻ ያዋለው ምን የሚባለውን እሱን አይነት ቀለል ያለ ነው። ሰዓቱ የተሰጠኝ ትንሽ ነው። እሱ ላይ በቃ ስፈልግ እንዳልውል ነው። Don't just copy directly from the textbook. እና ቴክስትቡኩን የሚፈልጉ ቴክስትቡኩን ገባችሁ ወይ ነው። ቴክስትቡኩን ያለውን እንዳለ ገልብጦ አይደለም። ቴክስትቡኩን ከፍቶ አንብቦ ከዛ በራሴ መጽሐፍ ነው ካነበብኩት በኋላ ይሄን ከዛ አነበብኩት በኋላ ራሴ መጽሐፍ አለብኝ ስለዛ ቴክስትቡኩ ስላነበብኩትና በዛ መንገድ okay ensure that you correctly refer any material እና የሃይ ስኩል ከአንደኛ እስከ 12ኛ ሬፈራንሱ መጽሐፉ ግድ የላቸውም። ኮሌጅ ከሆነ ግን በሬፈራንስ ነውና የኮሌጅ ኤግዛም ከሆነ ይሄ የሬፈራንስም አብሮ ማስገባት መልመድ አለባቸው። Okay, open book exam or test. Ensure you use correct information /theory. እና የኦፕን ቡክ ፈተና ጋር የተያያዘ ከሆነ በትክክል የተሰጠው ፎርሙላ ካለ ፎርሙላውን ቲዮሪ ከሆነ በዚህ ቲዮሪ ከሆነ የሚመልሰው በዚህ ቲዮሪ በዛ መንገድ ካለ በዛ መንገድ በዚህ ጋር ካለ በዛ ጋር ነው እንጂ እንደዛ አድርጎ ማቅረብ መቻል አለበት። use a direct relation to ensure you have a deep understanding of your course material, which is what open book exam tends to focus on. እና በይሄንን ቻፕተር ገባችሁ ወይ አይነት ፈተና ነው የሚያቀርቡት በኦፕን ቡክ እና ስለዛ ነው እንጂ እንትን ነው ጥብቅ ብሎ ይሄ እንደዚህ ያለውን ፎርሙላ እንዴት አድርገን በዚህ ፎርሙላ አንድ ነገር ሶልቭ እናደርጋለን የሚሉት በዛ አይነት ፈተና አያቀርቡም በኦፕን ቡክ። ኦፕን ቡክ ምን ያክል ገባችሁ የሚል ፈተና ነው እና አቀራረቡን ስለዛ ስለሆነ በዛ መንገድ መዘጋጀት። ኦኬ ኦፕን ቡክ አሁን ደግሞ ኦፕን ዌብ ነው። አሁን ኦፕን ቡክ ጨርሰን ኦፕን ዌብ ማለት ኢንተርኔትን ተጠቀሙና መልስ አቅርቡ ነው እና ኢንተርኔት በብዛት ጊዜ ኦፕን ዌብ የማቴሪያሉን አቬይላቢሊቲውን ነው እና እዛ ላይ ነው። ኦኬ ኦፕን ዌብ are exams that will usually be accessed through a stream starting at a set time and completing within a time limit እና ኦፕን ዌብ አንዳንድ ጊዜ ይሄን እንዴት መጠቀም ትችላላችሁ የሚለውን እሱን አይነት ፈተና ያቀርቡበታል እና ኦፕን ዌብ እሱም በሰዓት ነው ማለት የተሰጣችሁ ግማሽ ሰዓት ነው ያላችሁ። ይሄ 9 ጥያቄ ነው። 9ኙንም ጥያቄ በግማሽ ሰዓት ውስጥ መልሱት አይነት ነው። they may or may not be supervised እና ኦፕን ዌብ ሲሏቸው ቤት ወስዳችሁ ስሩት አይነት ሊሉ ይችላሉ። ወይንም እዛ ጋር ቁጭ ብሎ በግማሽ ሰዓት አሁንም እንዳልኩት ቤት ወሰዱትም ቢሆን ሰዓት አለው ማለት ይሄን ሰርታችሁ በዚህ ቀን አንጡ ከተባለ ከዛ ቀን ውጭ ጭማሪ ሰዓት አልተሰጣችም። በዛ ቀን በዚህ ሰዓት መታችሁ መልሱ ይሄን የተባለ ቀን መመለስ አለበት። ኦኬ open web exam or test የቀጠነው open web exam test
requires just as much preparation as other type of exam እና ኦፕን ዌብ ስለሆነ ማጥናት አያስፈልገኝም ማለት አይቻልም እና በብዛት ጊዜ ኦፕን ዌብ ኮሌጆች ይጠቀማሉ ይሄ እንዴት ስፒድ ሪሰርች አድርጌ ይሄንን ኢንፎርሜሽን ማዘጋጀት እችላለሁ የሚለውን አለ እንደዛ አይነት ፈተና ናቸው an open web exam test you are allowed to access notebooks and other specific resources during the exam መተው ትምህርት ቤት ውስጥ ቁጭ ብለው የሚፈተኑ ከሆነ የዛን ጊዜ መጽሐፍ መጠቀም የሚችሉት መጽሐፍ ሬፈረንስ ካላቸው ስለ ፊዚክስ ስለሆነ ፈተናው ስለ ከፊዚክስ ጋር የተያያዘ ከሆነ አስተማሪ የሚያስተምረው ፊዚክስ እና በኦፕን ቡክ ፈተና የሚሰጥ ከሆነ ያንን ሄደው ያን ማዘጋጀት የፊዚክስ መጽሐፎች ይዘው መምጣት ይችላሉ በብዙ አይሆን አንድ ሁለት ፊዚክስ መጽሐፎች ምክንያቱም አንድ ፊዚክስ መጽሐፍ ሰፋ ያለ ሁሉን ያቅፋል ስለዚህ ከአንድ ከሁለት በላይ ብዙ አለማምጣትና ሪሶርስ ይዘው ያንን ይዘው እንትን ማለት ይችላል ደግሞ ሁለተኛ ካልፈለጉ የራሱ አስተማሪ የሚያስተምረው መጽሐፉን ይዘው እሱ መጠቀም ይችላል ኦኬ open web exam of this እየቀጠለ ነው it's important to know what type of information how much you will be allowed to use in an exam እና ምን አይነት ኢንፎርሜሽን ነው የሚያቀርቡት ምን ያክል ኢንፎርሜሽን ሪሶርስ መጠቀም ትችላለህ ነው ይነግራቸዋልና በስንት ሰዓት እንደሚፈጅ ምን አይነት ሪሶርስ እንደሚፈልጉ ስለምን ፈተና እንደሆነ ምን ብሎ ጥያቄ መጠየቅ ነው ሁሉ ጥያቄ ጠይቁ ተዘጋጅቶ መምጣት ነው ለዛ ፈተና You will need to be able to retrieve information quickly and effectively in this sort of exam. So preparation, clear note taking, and organizing are very important. And now, open web ስለተባለ still ሰዓት በሰዓት ከሆነ ያንን ኢንፎርሜሽን ሀብዬ ከምፈልግ ተዘጋጅቼ መምጣት ያስፈልጋል ከተዘጋጀ ስለምን እንደሆነ የሚያውቀው ፈተናው ስለዚህ ነው ሲሉን ጂኦግራፊ ሲሉት ስለ ጂኦግራፊ ከሆነ አንደኛ የቀረውን ሳብጀክት በሙሉ ይጥልና ስለ ጂኦግራፊ ላይ ነው ስለምን አይነት ጂኦግራፊ ኤሽያን ስለ ኤሽያን ከኤሽያ ጋር የተያዘ ጂኦግራፊ ላይ ነው እና ስለዛ ነው እና እንደዛ ያለ በትክክል እንዲይዘው እና ያ ማዘጋጀት ነው ስለ ኤሽያና ስለ ኤሽያ ጋር የተያዘ ጂኦግራፊን ቁጭ ስለዛ ማጥናት ጀምራለሁ አይነት ነገር ነው ኦኬ ኦፕን ቡክ ኤግዛም ኦር ቴስት የቀጠለን ነው ይቅርታ ኦፕን ዌብ ነው and as exam tests vary according to courses your course coordinator or lecturer should provide details of information and what can be and cannot be used እና ምን አይነት አሁንም እንዳልነው መጠየቅ ነውና መጠየቅ አለማወቅና መዘጋጀት የሚቻለው መጀመሪያ በመጠየቅ ነውና አለበለዚያ ለምንም አይነት ፈተና ብዬ መዘጋጀት አልችልም ለሚባሉ ለዚህ ፈተና ሲል ለዚህ ተዘጋጅቼ ብቅላለ ለዛ ፈተና ሲል ለዛ ፈተና ተዘጋጅቶ ብቅ ይባላልና የሚዘጋጀው ፈተና ስለምንድን ነው ስለምን ካታጎሪ ያንንም አነስ አርጌ ስለዛች ብቻ ነውና ፎርሙላ ሁሉ ፎርሙላ ያስፈልጋል ለዚህ ፎርሙላ ሲባል ስለዛ ፎርሙላ ላይ ቁጭ ይባላል እንደዛ አይነት ነገር ነው open web exam test generally don't test memory because they are able to access information እና ማስታወሱን አይደለም በአፈላለገ ዕውቀቴ ነውና አንድ ነገርን በቀላሉ እንዴት አገኛለሁ በቀላሉ የቱ ጋር ፈልጋለሁ እንደዚህ አይነት አፈላለጉና እንዴት አድርጌ ነው ያንን ነገር በመመለስ አይነት ነውና ካታጎሪ አሁን ጥያቄ ቢጠይቀኝ ምን አገር በረዶ በኦገስት ላይ በረዶ አለው እና መጀመሪያ የሚባሉ ስለ ምን ሀገር ሲባል በዛ ሪሰርች ነው የሚደረግና በቀላሉ በዚህ የሚፈልገው ኦገስት ነው ብዬ በዛ ጀምራለሁና በኦገስት ላይ ምን አይነት በረዶ አለ ብዬ በዛ ጀምራለሁ ቀለል ያለ የሚሉት እንደዛን ታርጌት ይደረጋል የሚፈልገውና እንደዛ ኦኬ open web exam or test here you tend to test your understanding and ability to apply what you have learned እና ምን አስተማራችኋል ስለምን ዕውቀት አላችሁ በዛም ጋራ
ከኦገስት ጋራ ምን አይነት ስኖ አለ የሚባለው ጋራ ከዛ ጋራ ካልኩት የስኖ ሀገሮችን ማቃቸው ሀገሮች አሉ ራሽያ እንትን ግሪንላንድ ምን እያልኩኝ የመጀመሪያ ስኖ በብዛት ስኖ ያላቸው ካናዳ ምን ሲባል ወደዛ የስኖ ሀገሮች ላይ እንትን ላለው እና ወደዛ ማየት ይጀምራል በዛ ነው በሐሳቤ እና በዛ ፎከስ አደርጋለሁ ጊዜ ካጣሁኝ እነዛን ሜንሽን አደርጋለሁ ምክንያቱም ኦገስትን ቢሆን ስኖ ሀገሮች ናቸው ስኖ በብዙ ወራቸው በስኖ የሚቀበሉ ስለሆኑ እነዛ ላይ ወረወራቸዋለሁ ከዛ ጀምራለሁ ራሴ በሜሞሪ የሚፈተን አይነት ነገር open book exam requires a much preparation as traditional and closed book exam እና አሁን እንዳልኩት ስለምንድን ነው የሚፈትሉት ስለምን ሳብጀክት ነው ከምን ጋር የተያያዘ ነው የትኛውን ቻፕተር መጽሐፉ ላይ የተያያዘ ጋር እንፈትኑት እና ወዴት የሚሄድ ነው ስለምንድን ነው ይሄ አስተማሪ ፈተና የሚያቀርበው እንደዛ አይነትና ሁሉን ጥያቄ የሚጠየቅ ሆነ ትንሽ ትልቅ ጥያቄ የሚባል ለመጠየቅ ነው okay too much material can waste valuable time looking for information አሁን እንዳልኩት ብዙ ማቴሪያል ይዞ እሱን ደርድሮ በዛ ኦፕን ቡክ ፈተናለሁ ማለት እንትን ይላል ግራ ያጋባ ስለዚህ ማቴሪያል የሚያቀርቡትን ፎከስድ ይሆነ አንድ ቦታ ላይ ጥብቅ ያለ ስለዛ የሆነውን ስለፈተናው ጋር የተሳሰረ እሱን ይዞ መምጣት preparing and taking an exam ይሄ preparing and taking an exam የሚባለው በግድ የትምህርት ቤትና ለስራ መዘጋጀት ብቻ አይደለም ለህይወት መዘጋጀት ነው ህይወት ፈተና ነው ፈተናዎች አሉ የተለያየ ፈተና ላይ እንዴት አድርገው ለዛ ጋራ በምን አይን ይመልከት በምን አይነት ግላስ ማግኒፋይንግ ግላስ ይመልከቱት ገባ ብሎ እሱን ያጥኑት የሚባለውን እሱን ነውና ያንን ፈተና አይከብድም ፈተናው መልስ ከተያዘ መልስ ለመልስ የሚሮጥ ሰው ከሆነና ሁልጊዜ ፕሮብሌም ሶሉሽን አንድ ጣጣስ ፕሮብሌሙ አንድ ፕሮብሌም ሶሉሽን የሚያስፈልገው ፕሮብሌም ነው እንጂ ክብደት አይደለም ብሎ እንዲመዝን ነውና ላይፌ በሙሉ ባየሁት አንድ ነገር ጊዜ መጀመሪያ ላይ የሚሰማኝ ክብደት አይደለም የመጀመሪያ ነገር ፕሮብሌም ነው እንዴት አድርጌ ሶሉሽን አገኝለታለሁ ነውና ያ ፕሮብሌም እንዴት ሶሉሽን ይቀርባል ይሄ ፈተና ሲባል ጥሩነቱ ለዛም ያዘጋጃል ላይፍ ታይም ኤክስፒሪየንስ ይባላልና ምንም አይነት ነገርን እዚህ ጋር የሚያደናቅፍ ነገር ካለኝ ገባብዬ ፕሮብሌም ነህ እንጂ ከዛ በላይ ውጭ ምንም ነገር አይደለም ምን አይነት ሶሉሽን አለ በየቱ ሶሉሽን መነጽር አረግልሃለሁ ብዬ በዛ ነው የሚጠና እና ሪሰርች እኔ ስራዬ ሪሰርች ስለሆነ ሁልጊዜ ወደዛ ነው በፕሮብሌም ብዬ ነው የሚታየኝ እና አንድ ነገር ክብደት የሚባለውን ያን ወደ ቃሉን ወደ ፕሮብሌም ይላል ፕሮብሌም ደግሞ ሁልጊዜ መልስ የሚያስፈልገው ነገር ማለት ነው እና እንደዛ ቆንጆ ነው ይረዳል ኦኬ open web exam or test no it's very important to make sure that what you have ready to use is well organized so information is easily allocated and retrieved እና እዚህ ጋር እንደምታዩት አንድ ነገር ኦርጋናይዝ ማድረግ የላይፍ ፕሮብሌምን አንድ ፕሮብሌም ሲመጣ መጀመሪያ እንዴት አድርጌ ልመልከተው እንበል ምክንያቱም እስካሁን ድረስ ብዙ ዌብ አውርተናል በላይፍ ፕሮብሌም መጀመሪያ ኦርጋናይዝ ላድርግ ይሄ ፕሮብሌም ብትንትን ብሎ ስላለ ብዙ አያይዜ መያዝ ያቀተኛልና እንደ ውሃ ሊይዝ ማባረር መሰለኝና እንዴት አድርጌ ኦርጋናይዝ ላድርገው እንዴት አድርጌ ይሄን ነገር ወደ ፕሮብሌም ልቀይረውና እንዴት አድርጌ ላጥናው እንዴት አድርጌ ላግኘው ነውና ስለዚህ ኦርጋናይዜሽን ይረዳል እንዴት አድርገው አንድ ነገር ኦርጋናይዝ ማድረግ also take care to reference when appropriate the
the rule of plagiarism still applies in an open web exam. Plagiarism የሰው የጻፈውን መልሶ የኔ ብሎ ማቅረብ ነውና የሰው ስራን የኔ ብሎ ማቅረብ እሱ plagiarism ይሉታልና ሬፈረንስ የሬፈረንስ ያስፈልጋል እንትን የሚባለውና ያንን ሄጄ ሁልጊዜ ሬፈረንስ የሚያስፈልገው ኤግዛም ላይ ሲሆን ነው ለራሴ ኖት ብዬ ሰው ያለገውን እንዳለ ገልብጬ ባቀርበው ያ ኖት ነው እንጂ እንትን አይደለም plagiarism የኔ ስራ ብሎ ማቅረብ ሲጀመር የዛን ጊዜ plagiarism ይገባልና እንደዛ ነው okay open web exam and test preparation revise the material as for a normal examination the exam is not the place to try to read and understand the material እና አሁን ቅድም እንዳየነው የኤግዛም ቀን አይደለም እንትን ማለት ኤግዛም ቀን አይደለም መዘጋጀት ቀደም ብሎ ተዘጋጅቶ ነውና እንደዚህ አይነት ነገር ቢሆን በዚህ መንገድ ብሎ ላይፍ ላይ መዘጋጀት ይችላል ኤግዛም ላይ ልክ እንደሚጠናው የላይፍ ፕሮብሌም ካለ ይሄ ነገር ቢሆን በዚህ መንገድ ዞር አድርጋለሁ ይሄ ነገር ቢሆን በዚህ መንገድ እንደሱ አይነት ነውና ይሄም ለላይፍ ይረዳል መዘጋጀት understand the material well will also help when allocating information እና ማቴሪያሉን የሚፈልጉትን የቀረበውን ማቴሪያል ሲገባው ያ ነገር ይሄ ነገር ፕሮብሌም እንደዚህ ነው ሲለው ይሄ ፕሮብሌሙ ምን አይነት ነው በመጽሐፍ የሚጠና አለ እና በመጽሐፍ የሚጠና በእጅ የሚሰራ አለ እና በእጅ ሄጄም በእጄ ባየው እሱ ላይ ይረዳልና ያ የእውነት ኤክስፒሪየንስ ይሆናል Okay, open web exam or test preparation. Ensure that your notes are brief and well organized. እና አሁን እንዳልኩት ራሴ እንዲገባኝ ነው የጻፍኩት ረጅም ቢሆን እሱን በሙሉ አንብቤ ምን አይደለም አጭር ሆኖ ማስታወሻ ነው ጭንቅላቴና ስለ ጂኦግራፊ ባወራ ስለ ኢንዲያ ባወራ የምፈልገው ኖቶቹ አጭር ሆነ አለባቸው እንዳልኩት ኢንዲያ ካልቸር የኢንዲያን ካልቸር ነው ካልቸራቸው ስማቸው ይሄን ያለው ከዛ በስማቸው አስተዋውሳለሁ አምስት አይነት ካልቸር አላቸው ምንድን ነበር የሚባል ከዛ ነው ያንዳንዱን ስሙ ከሰማው በኋላ ምን እንደሆነ አውቃለሁና በቀላሉ highlight important question and text with different color and marker አሁንም እንዳልኩት በማርከር ያንዳንዱን ሃይላይት ማድረግ ነውና ያ ሃይላይት ቢደረግ በተለያየ ማርከር ሃይላይት የሚደረገው በተለያየ ነገር ላይ ልዩነቱን ለማሳወቅ ነውና እንደዛ ነውና ሶሉሽን ሲፈልግ እንደዛ ሶሉሽን የላይፍ ፕሮብሌም ሶሉሽን ብለን ብናስገባው በማርከር ላይ ይሄ ፕሮብሌም በዚህ መንገድ ይሄ ፕሮብሌም በዚህ መንገድና ልዩነቱን ነውና ለዚህ መጠቀመው ለዚህ አልተጠቀመው ይሆናል ለዛ መጠቀመው ለዚህ አይሆን ይሆናልና ለዛ አይነትና በዛ ኦርጋናይዝ ማድረግ ማሻሻል ነው okay you might find using mind maps and other material to summarize information እና አሁን እንዳየነው በከዚህ በፊት እንዳየነው ፈተና ላይ ይሄንን ሰው ሲያጠና በዚህ መንገድ አጥና ይላልና በሳመሪ ማለት ነው ይሄ ቻፕተር በሙሉ ያወራው ስለዚህ ነው እንደዚህ አይነት ነገሮች አሉ አምስት ነገሮችን አውጥቷል ይሄን ያውጥቷል ያንዳንዱ ላይ ምን እንደሆነ ይነግራሉ ነው አምስቱን አውጥቼ ሃይላይት አድርጌ ስለዚህ ብቻ ነው ያወራው ያቀርባል ኦኬ open web exam የቀጣይ preparation it's important to check all your equipment computer specialized software calculator etc ለዛ ቀን ቢያቀርቡትን ነገሮች ኢኩዊፕመንት ካለ ለፈተና ቀን እዛ ላይ ወይ ካልኩሌተር ያልሰራም ባትሪው አለቀ ወይ ኮምፒውተር ፍሪዝ አረገና አልሰራም ማለኝ ፈተናውን በዛ መንገድ ወደኩኝ እና እንደዛ አይነት ሶፍትዌር ተበላሸ ምን የሚባለውን እሱ ላይ የፈተናው ቀን እሱ ላይ እንዳይሆነ ነው you must know how to use them well before you begin your online exam and test እና ሁልጊዜ ደግሞ አንደኛ ትልቅ ስህተቱ ሰዎች ሄደው የኮምፒውተር ኤግዛም የሚወስዱ ቀን የኮምፒውተር አጠቃቀሙን ይዛን ቀን መልመድ ይጀምራሉ ያ ሰዓት ይፈጃ መጀመሪያ ሄደው
ፕሪቴስት የሚባለው አለ ከፈተና በፊት መመለማመጃ ለኮምፒውተር መለማመጃ ብለው ፈተና የሚያቀርቡት አለ እንደዚህ ነው መጀመሪያ እዚህ ጋር ትሄዳላችሁ ስማችሁን ጽፋላችሁ ምን ትላላችሁ እንደዚህ ታረጋላችሁ ያንን ገብቶ ከዛ ደግሞ ፈተና አይነቶች በዚህ መንገድ አንድ ሁለት እያንዳንዱን አይነት ፈተና ያቀርባሉና በዛ መንገድ እሱ ላይ መዘጋጀት ነውና በኮምፒውተር የሚሰራ ከሆነ ኦንላይን ከሆነ ያንንም ሲስተሙን ማወቅ ቆንጆ ነው you might need to tell any people you live with that you have an online exam and take for a quiet during this time እና አንዳንድ ጊዜ ቤታችሁ ቁጭ ብላችሁ ፈተናው ውሰዱት የሚባላል የዛን ጊዜ ይሄንን ክፍሉ ጋር ማንም ሰው እንዳይመጣብኝ አንድ ሰዓት ፈተና አለኝ የዛን ጊዜ ይሄ ክፍል የኔ ነው ብሎ መናገር ነው Okay, open web exam. Preparation. If you have a poor internet connection, then ask others to refer and refrain from using the internet while you are taking the exam or test. Now, ሰፋ ያለ ሰው አንድ ኢንተርኔት ቤት ውስጥ ያለ ከሆነ ሰፋ ያለ ሰው ፋሚሊው ሰፋ ያሉ የተለያዩ ሰዎች የሚጠቀሙት ከሆነ የፍጥነቱን ያቀዘቅዘዋልና ፈተና ጊዜ ያንን ፍሪዝ ያደርጋል ያንን ሰዓቴን እዛ ላይ ከኮምፒውተሩ ጋር ስታገል አንዴ ከፍቼ ጀምሬ ሰዓቱ ያልቅብኛልና በእውቀት የሚመዝን አይደለም እውቀቱን አይመዝንም የኮምፒውተርን ጣጣውን ነው የሚመዝነውና በዛ ፈተና ዋለቀ ተብሎ በፈተና ይወደቃል ቼክ on stream or with your course coordinator or lecturer to see if there is a practice exam or available እና አንዳንድ ጊዜ ላይብረሪዎች በጣም ስፒዳቸው ቆንጆ ነው ፈጣን ነውና ለፈተና ለዚህ ቀን ኮምፒውተር ሪዘርቭ ማድረግ ፈልጋለሁ ብሎ እዛ ሄዶም ፈተና መውሰድ ይቻላል በግድ ቤት ውስጥ ብቻ አይደለም ለፈተና ምክንያቱም የነሱ የኮምፒውተር አቀራረባቸው እዚህ በጣም ቆንጆ ነው በእንትን የኮምፒውተር ሲስተማቸው ቆንጆ ነው open web or exam የቀጠለን ነው preparation practice interpreting question used in previous exam papers rules the format may be different you may have an idea of what to expect እና እንደ open web እና open book አንድ አይነትነታቸው ነው እዚህ ያለፈውን 3 ስላይድ ያየነው open book ላይ ያለውንና open web ላይ ያለው አንድ አይነት ነውና ከዚህ በፊት ያለ ፈተናዎች ካሉ ከዚህ በፊት ያለና በሱ ምሳሌ አርጎ እሱን በእነሱ በሱ ተጠቅሞ መዘጋጀት ነው it is likely that the expectations of understanding are higher than regular exam tests as you are allowed to access notes and other resources እና የዛ እንደ ተባለው open book የሚፈትነውና open web እና book የሚፈትኑትና በእንትን የሚፈትኑት ለየት ያለ ነውና እነዚህን የሚፈልጉት አቀራረቡን እሱም ይግባኝ ብሎ መጠየቅ ይቻላልና ምን አይነት ፈተና ለምን አይነት ነገሮች ላይ ነው ይሄንን የሚሉትና የሚፈልጉት ኤክስፔክቴሽናቸው መጽሐፉን መክፈት ለፈቀድንላችሁ በደንብ ታቀርቡታላችሁ ብሎ ሁሉ የሚጠብቁዋል ኦኬ open web exam test as with a regular exam or test time is constricted it is important to pre-plan your approach to an exam or a test before you start answering question እና ፈተና መልሱን ብዬ ከመግባቴ በፊት መልሱን ብዬ ከማዘጋጀት በፊት ምን ከማለቴ በፊት ይሄን መዘጋጀቱ ያስፈልጋልና ቀደም ብሎ መዘጋጀቱ መንገዶችና ለዛ ለፈተና ብሎ ለዛ መዘጋጀትና as in a regular exam or a test a little planning at the beginning can be significant can have a significant impact on your grade and stress level እና ሳልዘጋጅ ፈተና ጋር ቢሄድ የዛን ጊዜ ዝብል አንዱን አድርጌ ምንም ብዬ ዝም ብዬ መልሼ መስጠት ነውና በቻንሴ
ድንገት በተሳስቼ በትክክል መልስ አቅርቤ ይሆናል ተብሎ በዛ ነው የሚመዘነው እንጂ ሳይዘጋጅ ከዛ ወረቀቱ ስፈልጋለሁ ቢባል ምንም ነገር የለም። ሳይዘጋጅ አለመሄድ ነው ፈተና ቀንና ያ ስትረስ ለብሉን ይቀንሳል። ስትረስ አይጠፋም። ስትረስ አለ ከኤቭሪዴይ ጋራ ስትረስ አለ የተለያየ ነገር ላይ እና ስትረስን ይሄንን ይይዛል። ኦኬ እዚህ አቆመን ትንሽ ቪዲዮ እናያለን። ኢንቴግሪቲ ቴስት የሚባለውን ዛሬ ገባ ብለን ትንሽ ልናየው ነውና ይሄኛ ሶስተኛ ቪዲዮ ስለሆነና የሚለው approve way to avoid hiring a problem እና ጣጠኛ የሚያገባኝን ቢዝነሴን ስራዬን ጣጣ ውስጥ የሚያገባኝን እንደሱ አይነት ሰው እንዳልቀጥር ተብሎ መፈተኛ መንገዶች ናቸውና ብለው ያቀረቡት ነው። ይሄ ያዘጋጁት ነው። ትንሽ ገባ ብለን እንመልከት። So what we want to cover today, and we really appreciated Owen Dunn's invitation to present this information to you, is what is integrity testing, what does it identify, and what are some of the truths and facts. እና ዛሬ የምናየው እነዚህ ሶስቱን ነው አለ። what is integrity? integrity testing ስንል ምንድነው? what does it identify? ምን አይነት ነገር ላይ ነው የሚጠቁመው እጁን አለ። what is the truth? እውነቱ ምኑ ነው ብሎ ያንን እነዚህ ሶስቱን እናያለን አለ። story behind it. And very simply, integrity testing is a tool that really came about in the late 80s after the polygraph. integrity testing የተጀመረው በ1980 ዓመተ ምህረት አካባቢ ነውና በዛ ዓመተ ምህረት የተጀመረ ነው አለ። Protection Act was passed. እና ፖሊግራፍ ብለው ሰዎች እውነት ነገሩ አልነገሩ ተብሎ እጃቸው ላይ ክሊፕ ያደርጉና ይፈትኗቸዋል ፖሊሶቹን እና በዛ እውነትና ውሸት የሚባለውን እሱን ለመመዘኛ በልብ ምታቻቸው በመናቸው በዛ ያጠናሉ። በፓልሳቸው ምን እያሉ በዛ መንገድ የሚያጠኑትን እሱን በዛ ጋር የተሳሰረ እሱ የመጣ ጊዜ የዛን ጊዜ የተጀመረ ነው አለ። As you all probably know, you can't use a polygraph in your application process. እና ያንዳንዱ ሰው ቁጭ ብላችሁ ፖሊግራፍ ውሰዱ እና እስኪ እውነተኛ ሁኑ ውሸተኛ ሁኑ ተብላችሁ ተቀጠሩ የሚባለውን ትላልቅ ቦታ ካልሆነ በስተቀር እሺ ብሎ ፈተና እንደሱ አይነት ፈተና የሚወስድ የለም። ስለዚህ እና ገቨርንመንቱም አይፈቅድም እንደሱ አይነት ቦታ በዛ መንገድ ሰው እንዲቀጥሩ to find out information about applicants. But integrity ይሄ ለመፈተን ያንዳንዱን ሰው እውነተኛ ይሁን ውሸተኛ ይሁን እሱን ለመፈተን ብለው ነውና መፈተኛ መንገድ ብለው ቢዝነሶች የሚጠቀሙት ነውና በትክክል ያቀረቡትን ቢዝነስ የለፉበትን ቢዝነስ በትክክል እንዲያዝ የሚፈልጉት እና ለዛ መንገድ ነው። Integrity testing came about as a tool for employers after that is both legal and valid in an employment. እና ይሄ ኢንቴግሪቲ ቴስቲንግ የሚባለው ያ ገቨርንመንቱ ያንን መንገድ ስለገዛ በፖሊግራፍ መፈተኑን መንገዱን ስለዘጋ ይሄንን አቀረቡ መፈተኛ አድርገው ሰዎችን በትክክል ይዘው ስራ እንዲያገባቸው process to identify things like honesty, dependability, እና የሚፈትኑትን እነዚህ አምስቱን ነው አለ። አንደኛ ኦነስቲ ነው እና ይሄ ሰው ኦነስት ነው ወይ እና ሁለተኛ ደግሞ ዲፔንደቢሊቲ ነው። ይሄ ሰው እኔ ራሴ ዲፔንድ አድርጌ በየቀኑ መጥቶ የሚሰራ አይነት ነው ወይ ስራውን የሚሰራ ነው ወይ ብሎ በዛ ጋር ትረስት ወርዚ ላምነው እችላለሁ ወይ አምኜ ትቼው መሄድ እችላለሁ ወይ ወይስ በየቀኑ ይሰርቀኛ ቢስቅቅ የሚያሰኘኝ ነው ወይ ሪላያቢሊቲ ይሄ ሰውዬ እንደሚሰራ እኔ ሪላይ አድርጌ ሁሉን ነገር እጁ ላይ ትቼ መሄድ የምችለው ነው ወይ ፕሮ ሶሻል ቢሄቪየር እና ከሰው ጋር የሚስማማ ነው ወይ አይነት እና እነዚህ አምስቱን የሚፈትሽ ነው አለ። trustworthiness, reliability, and even pro-social behaviors from applicants that create honest and reliable knowledge and information to employers that can help
identify who are going to be good employees and what applicants should move forward in your interview process. እና ኦነስቲ መጀመሪያ ኦነስት የሆነ ሰውን የሚቀጠሩት ሌላ ሰው እንዲያገቡላቸው ነው እና የተጨማሪ ሰውን እንደነዛ አይነት ሰዎች ራሳቸው ፈትሸው በትክክል አድርገው እያንዳንዱን ፈትሸው ጨርሰው በትክክል የሆነውን ሰው ብቻ ራሳቸው እንዲያቀርቡ ያደርጋል። ኦኬ as well as it will help identify specific poor behaviors, willingness to participate in bad behaviors like illegal drug use out. እና ኦነስቲ የኦነስት የሆነ ሰዎች የሰውን ቢሄቪየር ማለት ልማዳቸው መጥፎ ልማድ ያላቸውን ሰዎች ነው ይላሉ። አለበለዚያ ስራ ቦታ መጥተው ድራግ ይሸጣሉ ምን የሚባል ይሆናልና ያንን ደህና የያዘውን ደህና ስራ የከፈተውን በሙሉ ጋርብች ውስጥ ያስቀምጡታል። ቆሻሻ መጣያ ውስጥ ያስቀምጠው ሁሉን ነገር ትርምስምስ አድርገው ብልሽት አድርገው ስብርብር አድርገው ያስቀምጡታል። ስለዚህ ኦነስቲ ከዛ ነው ኦነስቲ ለሚቀጥሩትን ሰዎች ኦነስት መሆን አለባቸው። መጀመሪያ ራሱ ሄዶ የሚፈልገውን መርጦ ከዛ ይጀምራል። work or even that an applicant would admit to things like workers' compensation fraud and unsafe actions. ወርከር ኮምፐንሴሽን አንዱ መጣና ስራ ቦታ እዚህ ጋር መጣውና ወደኩና እኔ ተጎዳን ገና ከተቀጠረኩ 3 ቀን ሆኖታልና ሄዶ ለወርከር ኮምፐንሴሽን የሚሉታል ይከፍሉታል። ቁጭ ብሎ ቤትስተሚታከም እንስተሚል ለሱ ይከፈላል፣ ለሆስፒታል ይከፈላል፣ ለሬንት ይከፈላል፣ ለምግብ ይከፈላል፣ ለሆቴል ይከፈላልና ለዛ ጋራ ለሰራ ቁጭ ላለበት ይከፈላል፣ ቤት ቁጭ ብሎ እንዲታመም ተብሎ እና ለብዙ ይከፈል። ወርከር ኮምፐንሴሽን የሚባለውን እሱን ለማግኘት ገና ከመግባቱ እዚህ ስራ ውስጥ ሰው ከተጎዳ ስራ ውስጥ ቁጭ ብሎ ከተጎዳ የሚከፈላል። እሱን ለመጠቀም ይሆናል። እሱ ዲስኦነስቲ ነው። ለዛ ዲስኦነስቲ ይሆናል። ኦነስት ያልሆነ ሰው ገብቶ ለገንዘቡ ብቻ ነው የገቡት ማለት ነው። Integrity testing is a proven and very reliable measure that can help employers find out that information early in a hiring process. እና ይሄ ገና ያንን ሰው ከመቅጠሩ በፊት በፈተና በማቅረቡ ፈተና በአይነቱ በዛ ፈተና የሚያቀርቡት ፈተናዎች ያንን ፈትሸው ይሄ ሰውዬ እውነተኛ ነው ውሸተኛ ነው የሚለውን እሱን መዝኖ በዛው በፈተና አንድ ፈተና ወስዶ በዛ አውጥተው ይጥሉታል። ይሄን ሰውዬ መቅጠር አልፈልግም ይላል። And use that to make wise decisions about their applicants. So, in helping to share with the group, what does that look like? How does that even come about? Will people actually admit that information to you? እና አንዳንድ ጊዜ ሰው ካልተጠየቀ በፈተና መንገድ ካልተጠየቀ ራሱ መጥቶ አዎ ምሰርቅ ነኝ፣ አዎ ማጭበረበር ነኝ፣ አዎ ሌባ ነኝ፣ አዎ ምናምን የሚባል ነገር የለም። ስለዚህ ጥያቄ ሲሆን ጥያቄ አቀራረቡ እንዲሄንን መዝንና ንገረኝ ነው። ትክክል መልስ የለም፣ ትክክል ያልሆነ መልስ የለም። በግድ መመዘን አለበት አንዱና በራሱ ሐሳብ ይመዝናል። ኦኬ What organizations like Insight Worldwide provide with integrity testing is assessments that either use strictly over and direct style questions or also na ጥያቄ አጠያየቁን ዳይሬክት የሚያቀርቡ ጥያቄ ዳይሬክት ሊሆን ይችላል። እዚህ ጋር 3 ነው። ኦቨርት ይሆናል። ኦቨርት ማለት የተደበቀ ጥያቄ ሊሆን ይችላል። ዳይሬክት ሊሆን ይችላል እና ክፍት ሆኖ እየገባቸው የሚመልሱት ይሆናል። ወንም የተደበቀ እነሱ ስለ ቲማቲም ሲጠይቋቸው ግን ስለ ኦነስቲ ነው የሚጠይቋቸው እና ያ ኮቨርት ይሆናል እና ኮቨርት ይሆናል እና በዚህ በ3 መንገድ ይጠይቋቸዋል። So a combination of over and covert style questions in an online survey to applicants at the time of application. እና ምርጫን በሁለቱም ይፈትኗቸዋል። በኮቨርትም በኦቨርትም ይፈትኗቸውና በምን መንገድ እነዚህ ይሄንን ፈተና ወሰዱትና በምን መንገድ እንደሚመዘኑት እሱ ላይ ያለ As an applicant completes their application, they can be linked directly to this very short survey. And if using something like just over or direct,
These questions are very straightforward and get እና ጥያቄው በቀላሉ የሚገባው ጥያቄ ነው እና ጥያቄ አጠያየቁ ሰው ገብቶት በቀላሉ መመለስ የሚቻል ነው። በአሁን እንዳልኩ ሞልቲፕል ቾይስ ነው። እንደዚህ አይነት ሞልቲፕል ቾይስ በጣም እንትን ነው እና ሰዎችን ያላቸው መመዘኛው ይሄ ነው እና ይሄ እውነት ይመስላል፣ ይሄ ውሸት ይመስላል፣ ትሩ ኦር ፎልስ እነዚህ አምስቱ ምንድን ናቸው ነው እና ይሄ ከዚህ ጋር ተስማማለሁ። ይሄ መጣና አንዱ ደበደበ ምን ይመስልሃል ያለ እና ይሄ ግን የደበደበው ለዚህ መንገድ ነው ምን ይመስልሃል? እንትን አንደኛ አግሪ ታደርጋለህ መደብደቡን እንትን ዲስአግሪ ማለት አልስማማም ትላለህ መደብደቡን ግዴለኝም ትላለህ አይ መሐከለኛ ነው የሚደብደብ በጣም ካሳል ደበደበው ድረስ ግዴለም ማለት ነው። እንደዛ እያሉ ምርጫ ያቀርቡላቸዋል እና በዛ መንገድ ይመዝኗቸዋል። ያ ከሰውየው መደብደቡ የሱን ኢንቴግሪቲ የመዘነ ነው። Right to the principle of something like would an individual steal from their employer if they felt that employer was mistreating them? አንድ ኢምፕሎየሩ በትክክል አልከፍልም በትክክል አላረግም ምን አላቸው እና ስለዚህ አንዱ መጣና ሰረቀ ትክክል ነው እሱ ትክክል አይደለም ነው በዛ መመዘን ይችላሉ አለ። And their answers back could be something like yes or no. It's a very straight እና መልሱ በሁለት መልሱ መመዘኛው ነው እንጂ እንዴት አድርገው ምክንያቱን አይደለም ፈልገው የሚፈልጉት yes or no አዎ ወይንም አይ ማለት ብቻ ነው። ከዛ ውጭ ኦፕሽን አይሰጧቸውም እና በዛ ብቻ ይዘጉባቸዋል በሩንና በዚህ ምርጫ ላይ ብቻ አቅርቡ ነው መልሳቸው። Straightforward response that really provides you a legal and credible standpoint of why you chose to move forward with an applicant or you didn't. እና በዛች በአንድ ጥያቄ ሰፋ ያለ እንትን መመዘኛ መንገድ ይሆናል። እንደሱ ይሄ እንትን ኦቨርት ጥያቄዎች ናቸው። አሁን ኮቨርት ላይ ሳየን ነው። Questions are often incorporated into applicant integrity surveys. እና ኢንቴግሪቲ ሰርቬይ የሚባላል እና ዘይ ሰርቬይ ኩዌስችን ይጠይቋል። የተለያየ ጥያቄ መጠየቃል። አንዳንድ ጥያቄ በሶስት መንገድ ላይ እዚህ ጋር መልሰው ለየት አድርገው ሌላ ጋር ያቀርቡታል። ለየት አድርገው እሱ ነው ጥያቄ 4-5 ጊዜ መልሱና የቱኛው ጋር አንድ አይነት ነው ወይ ብሎ በዛ ይመስሉናቸው ምን ይላቸዋል? ያ አለ ያ ኮቨርት ነው። ያ አሁን ቅድም እንዳየው ሰረቀውና ስለሰረቀው በደም ስላልከፈለው ሰረቀው የሚባለውን እሱ ዳይሬክት ነው እና ስለዚህ ነው። ኦኬ simply just to find out one specific area of risk, but they're designed to not trick an applicant but identify through a pattern of questions and answers, is this individual at risk for something, say like work ethic, moral behavior, conflict of እና አንዳንድ ጊዜ ስለ ሞራል ቢሄቪየር ስራ ከስራ ጋር የተያዘ ሞራል ቢሄቪየር እንደዚህ አይነቶች ምንድነው የሚያስላል የወርክ አቲክ እና የስራ በሰዓቱ መግባቱ በሰዓቱ ይሄን አይነት ስራው በዛ በሰዓቱ ማቅረቡ ምን ማለቱ ምን ይመስልሃል? እንዴት ነው ያንተ ሐሳብ? ምን ይያሉ የተለያየ መንገድ ሰፋ ያለ አንድ ሰዓት የሚፈጅ ረዘም ያለ ጥያቄ ነው። እሱን ቁጭ ላይ ያቀርቧቸዋል። or even situations like retention. Is this an individual who retention ማለት አንድ ነገር ገባ ብዬ ቁጭ መስማቱ ላይ እንትን ይላል ሐሳብት እንትን ይላል። ስለዚህ ሪቴን ማድረጋችን ሲያወራልኝ ድቀት ለሌላ አንድ ቃል ወስድና ሐሳቤ ሌላ ከተማ ይወሰኛል። ያቺ አንድ ቃል ያወራውና በዛ ሐሳቤ ብክንትን ሲል ይውላልና መስማት ያቀተኛል የሚያወሩትን። Who's going to stay with our organization long term? ሁለተኛ ደግሞ እዚህ ስገቡ በሚፈትሿቸው እዚህ ለብዙ አመት መግባት ፈልጋችሁ ወይ ሐሳባችሁ የት ነው ምንም ይላልና ይሄን ስራ የምትፈልጉት ለትንሽ ጊዜ ነው ወይስ ለ7 ጊዜ ምን ይያሉ በዛ ይፈትሻሉ። Or is this somebody that turns over quickly? በቀላሉ ስራውን ለቀው የሚሄዱ አይነት ናቸው ወይ አንድ ቦታ ላይ ብዙ ስራ አመት ይሰራሉ ወይ ምንም ይላል። The other major benefit with implementing things like covert questions into
an applicant integrity እና ኮቨርት የሆነ ጥያቄ ኢንቴግሪቲ ጋር ማቀን ጥቅም አለው አለ survey is this often also allows an employer to follow up with behavioral based questions that are እና ይሄ የሰውን ቢሄቪየር የሰውን የሚያረጋውን በየቀኑ የሚያረጋውን የሱን ፐርሰናሊቲውን እሱን ይፈትሻል እና ከዛ ጋር የተሳሰረ ጥያቄዎች ናቸው presented to an applicant that help open lines of communication እና ይሄ እንደዚህ አይነት ሲሆን ምን አይነት ሰው እንደሆነ ያውቃሉ ምን አይነት በየቀኑ ምን አይነት በምን አይነት ነገር ሐሳብ ላይ እንደሚቀመጥ ያውቃሉ በዛ አመዛዘኑ ነው ያሉ to avoid yes no type responses ስለዚህ አንዳንዱ ጋራ አዎ አይ የሚለውን መልስ ትተው ሰፋ ያለ ምርጫ ይሰጧቸዋል ይመስለኛል አይ ግድ የለኝም ያ አሁን ቅድም እንዳልኩት እንደዛ አይነት ጥያቄ ያቀርቡላቸዋል and then through that communication either identify is there a higher risk that we should not move this እና ይሄንን ሰው ብንቀጥረው እኛ ጣጣው ስንገባለን አንገባም የሚባለውን ለካምፓኒው በትክክል ይዘዋል ወይስ ካምፓኒን ይጎዳዋል ለካምፓኒው ይጎትተዋል ወይስ ካምፓኒው ማደግ ላይ ያስቆመው ይሆናል ምን እሱ ላይ ይመዝናል individual for or you know this is somebody that we want to place but maybe we need to place them in a different department under እና ስራቸው ከዚህ በፊት ስኪላቸው ምናቸውን ከፈለጉ ሌላ ዲፓርትመንት ጋር አስቀምጠው ከዚህ እንደዚህ አይነት ቦታ ላይ አሁን ገንዘብ የሌለበት ቦታ ላይ አስቀምጠው እዛ ጋር ሊያሰሯቸው ይችላል ፋይናንስ እነሱ እንደዚህ አይነት ነገር ጋራ የሚያጋጫቸው ከሰው ጋራ ከስራ ጋራ ምን የሚላቸውን እሱን ዞር ማድረግ ይቻላል ወይ በቀጥራቸው ለስኪላቸውን ግን ፈለኩኝ የሚባል አይነት ነገር ከሆነ certain manager that is best suited and thus helping to improve our performance as an organization እና ኦርጋናይዜሽኑን ለማሳደግ ነው እና ኦርጋናይዜሽን ለማሻሻል ነው ኦርጋናይዜሽኑ የሚጎትት ነገር አይፈልጉም እና ኦርጋናይዜሽን ወደታች የሚደረግ ነገር እሱን መመዘኛ መንገድና መቀምትን ዝም ብለው ከሚቀጥሩ ይሄንን መቀነስ እንደዚህ አይነት ነገሮች ጣጣ የሚያመጣባቸው ነገሮች ላይ ገና ከመግባቱ በሩን ከመግባቱ በፊት እዛ ላይ ለማስቆም መሞከሪያ መንገዶች ናቸው why this is so important ይሄ ለምንድን ነው ያን ያህል ጥቅም ያለው አለ by using integrity surveys in an application ኢንቴግሪቲ ሰርቬይ ከሰው ለያንዳንዱ ሰው ስራ ቀጠሩኝ ለሚሉት ጋር ሲገባ አለ process one of the key things that a survey helps organizations to achieve is separating high performers from low performers አንደኛ በፐርፎርማንስ ናቸው በደም ብዙ የሚሰሩትን ሰዎችና ቁጭ ብለው ብዙ ሰዓቱን ብለው ሳይሰሩ የሚያጠፉትን ሰዎች እሱን ይለያያል ሁለት ቦታ ያስቀምጣቸውና ምርጫቸውን በዛ ያቀርብላቸዋል so very often like even in a low skilled environment እውቀቱም አነስ ያለ እውቀት የሚያስፈልገው ቦታም ቢሆን አለ minimum wage position frontline situation እና ገንዘቡም አነስ ብሎ የሚከፍላቸው ከሆነ እና የጉልበት ስራም ቢሆን ምን ቢሆን የሚሰሩትን የማይሰሩትና የሚሰሩትን መለየት ይችላል a low skilled worker who is identified to be a high performer and moves forward and we select them typically outproduces their peers who are low performers by as much as 38%. እና እነዛ የጉልበት ስራ የሚሰሩትንም በሆነ ሃይ ፐርፎርመር በደንብ የሚሰሩትንና የመጡት ሊሰሩ ከሆነ ቁጭለው አውርተው ለቤት ለመሄድ ካልሆነ እንደሱ አይነቱትን ስራው የሚሰራላቸው በየቀኑ የሚያወጡትን በ38% ድረስ ከፍ ያለ እንትን ገቢ ያገባሉ በፐርፎርማንሳቸው እና በዛ ብለው ስለቀጠሯቸው So these are things that integrity surveys and performance behavioral assessments can help an employer achieve and help them move forward those applicants who are going to be best suited for the job
that hand. እና ሁለተኛ ደግሞ ስለ ዕውቀታቸውን ይመዝናል ማለት ስለዛ አይነት ስራ ላይ ብዙ የሰሩ ስለሆነ ልምድ አላቸው ሰፋ ያለ ነገር አላቸው እና እነዚህ አቃለው ብለው አምነው ስላልተቀበሏቸው እና በዛ መንገድ ስላረጉት በትክክል መያዝ ይችላሉ እና ስራ ቢዝነሳቸውን በትክክል ይዙታል So what are two of the most important features of integrity assessments? Integrity assessment ሁለት ፊቸር አለ ሁለት መንገዶች አላቸው ምንድናቸው እንበላል And why specifically are they good? Use እና ምን ጥቅም አላቸውና ለምን ቦታ ላይ ይጠቀሟቸዋል for employers to implement. There are two key pieces ከኢንቴግሪቲ ጋር ያለው ሁለት ነገሮች አንዱ ሪላያቢሊቲ ነው እና ሪላያቢሊቲ ፒስስ ናቸው እና ሁለቱ ሲጋጠሙ ነው ያንን የሚባለው ኢንቴግሪቲ የሚባለው መንገድ የሚያቀርበው when considering integrity testing and if this is something that you're doing now that you would want to go back and ensure that your provider backs with their survey specifically. And this comes about through specific studies by industrial ይሄንን ብዙ አመት የፈጀ ኢንዱስትሪዎች ሪሰርች አድርገው ያቀረቡት መንገድ ነው አለ organizational psychologists to demonstrate that እና በሳይኮሎጂስት ናቸው ኢንዱስትሪ ሳይኮሎጂስት ያቀረቡት በሪሰርች መልስ መንገድ ነው the integrity survey is reliable and really from reliability what we mean ፈተናው ራሱ ሪላያብል ነው ወይ ነው መጀመሪያ ፈተናውን ከመስጠታችን በፊትና እነዚህ ሰዎች ፈተናውን ወስደው ወደቁ አለፉ ከማለታችን ያ ፈተና ሪላያብል ነው ወይ ነው ማለት ማመን እችላለሁ ይሄን ፈተና ከሰጠኋቸው አለ ምፈልገውን መልስ መንገድ እና ይከፍትልኛል ወይና ምፈልገውን ኤምፕሎይ ሁለቱን ይለያየልኛል ወይ ብሎ እሱ reliability provide information concerning the consistency or reproducibility of a person's score on a measure እና ይሄ አንደኛ ሪሰርች የሚባል ተመላልሶ እሱን ሪሰርች ሪዛልት ማግኘት ይችላል ወይ ነው ማለት ይሄንን መልስ የመለሱ ሰዎች ይሄንን አይነት መልስ ያቀረቡ ሰዎች ሁልጊዜ እንደዚህ ናቸው ወይ መቀጠር የሚችሉ ናቸው እንደዚህ አይነት መልስ የሚቀርቡ ሰዎች ሁልጊዜ ወደ ጥሩነታቸውን ያለያዙ ናቸው ወይ የሚባለውን ያንን የሚለኝ ነውና ስለዛ ነው ያንን ያቀፈ ነውና ይሄ በሪላያቢሊቲ የሚባል ፈተናው ራሱ ሪላያብል ነው ወይ እና በትክክል የሚያቀርብ ነው ወይ mean there is through the constant use of the tool would an applicant consistently provide the same responses both today and if they took it again in the future as a simply እና ዛሬ ይሄ ሰውዬ ፈተናው ተፈተነ ይሄን መልስ አቀረበ የዛሬ 5 ወር መጣና ሌላ ሰው ፈተናው ልክ እንደዛ አይነት ቀረብ ያለ ከዛ ጋር ፈተና አለፈ እና ይሄ ሁሉ ጊዜ ይሄንን የተያዘ ትክክል መልስ ሰጠኝ ወይ ነው simple overview so if it does that that is the first step the second piece እና ሁለት ይሄ ሪላያቢሊቲ ከተመዘነ ያ ፈተና ትክክል ነው ብሎ ያንን ካቀረበ አንደኛ የማተር የአፕሮቹ ማተርዱ እሱ ትክክል ተያዘ ይባላል which is most important though is validity and so if you're considering ሁለተኛ ደግሞ the validity of የማተር የፈተናው validity check ያደርጋል validity is the most important consideration in the test evaluation because it speaks to the appropriate meaningfulness and usefulness of the test in question እና ቴስቱ በትክክል ነው በላይድ መሆን ይችላል ወይ ብለው በዛ የሚመዝኑት ነው Considering an integrity tool for your organization this is a key component that must be incorporated with your tool and that's really what we're looking for here is the return on your investment
most important consideration is the evaluation, because this okay, validity valid no way validity ብለን ምንድነው የሚመዝልልን validity ስለ ፈተና ነው በየጊዜው ይሄን ፈተና ከወሰድኩና ይሄን ሰው እየቀጠርኩትና ይሄን ሰውዬ በዚህ ፈተና ስላለፈ መጨረሻ ላይ የምፈልገው ለቢዝነስ የፈለኩት መልስ አቀረበልኝ ወይ ነው ማለት ሰውየውን በቀጥራው እና ጥሩ ሰውን ቢሆን ፐርፎርማንሱ ላይ ወደቀ ምን ተባለና የፈተናው መንገዱ ወደቀ ማለት ነውና ቫሊድ መሆን አለበትና የምፈልገውን ለቢዝነስ የፈለኩትን የሂውመን ሪሶርስን አቀረበልኝ ነውና የሚጠቅመኝ ሪሶርስ አቀረበልኝ speaks the appropriateness, meaningfulness, and usefulness of the tool in question. So if you're the test in question ነው የሚፈትነውና ፈተናውን ነው የሚፈትነው ይሄን ቫሊዲቲውን የሚፈትነው ስለ ፈተናው ነው Applying an integrity assessment is the result predictive of what they're supposed to achieve. እና መልሱን በየጊዜው የሚያቀርበው መልሱ ፕሪዲክት ማድረግ ይችላል በፕሪዲክት ማለት ነገም እንደዚህ ያመጣል ከነጎዳም እንደዚህ ያመጣል ከዛ ወደም እንደዚህ የኔ ፕሪዲክት የነገን መልስ የሚያቀንት የነገ በዚህ መንገድ ይሆናል የምችለው የኔን ጉልበት ያንን ይሰጠኛል ወይ ነው Thus do they also improve future job performance. እና ከሰዓት በሚመጣውን የሥራ መሻሻሉን እሱን ያሳድግልኛል ወይና job performance ማለት ዛሬ ያረጉትን ነገ አሻሽሎ ያቀርብልኛል ከነገ ያሻሽል ይሄዳል ወይ If you're not sure if you're using a tool like this now that's something that your tool accomplishes always go back and discuss that with your provider. እና ይሄን ፈተና የሚያቀርቡትን ሰዎች ይሄን ፈተና ብለው አዘጋጅተው ያመጡትን ሰዎች መጀመሪያ ፈተናውን ብለው ኦኬ ብለው ይሄን ፈተና ብለው ከማቀረቡ በፊት ይሄ ፈተና ሌላ ካምፓኒ ተጠቅሞት ነበር ይሄ ነገር ይሄ መንገድ እንደዚህ አድርጎ ይሄን አድርጎ ነበር እሱን የሚባለውን ቼክ ማድረግ ይቻላል ለዛሬ እዚህ ጋር እናቆማለን